χαμ, θα μετά τα εννοείς, θα μετά τα εννοείς, δεν είναι μιλό, εις χαμηλό και πικρός, για όλα τα λέει, σύλλα τα παράδρα μου. Εσύ μου λέει, μείνε στα νεγρήλε μου, λίγο βλάχτια γάρα απάνω. Εις χαμηλός, που δεν κάνει πιο, θα να κάνει καρνά, εις χαμηλό και αρχιά, θα μετά τα εννοείς, θα δεν είναι, εις χαμηλό και πικρός, για όλα τα γάρα, μπαμουλού την በሙሉ በጋራ የሁላችን መዋጭ ያለበት የሁላችን አስተዋጽኦ ያለበት የሁላችን ሀሳብ የሚሸራሸርበት እና ያ ደግሞ ተካቶ ያለበት ሆኖ አሁን መጨረሻ ላይ ተመጣጣኝ ነው አይደለም በሚል ላይ ተመጣጣኝ ነው የምትሉት እጃችን ታንሳለች። ተመጣጣኝ ነው የምትሉት እጃችን ታንሳለች። ተመጣጣኝ ነው የምትሉት እጃችን ታንሳለች። ተመጣጣኝ ነው የተወሰደው እጅ የሚ እሺ፣ የሁለት ሰው ተመጣጣኝ ነው የተወሰደው እርምጃ የሚል ድምፅ ሰጥቷል። ያ በእጃቸው ሳይቷል። ሌሎች ስምንት አባላት ቀርታችኋል። የቀራችሁት ስምንት የኮሚሽኑ አባላት ተመጣጣኝ አይደለም የተወሰደው እርምጃ ማለት አለማለታቸው በእጅ ይነሳል። በራሱ እጅ መሰነት ነው። ድምፅ መስጠቱ ቅድም ሁሉም የራሱን አቋም ስለገለጸ ድምፅ በእጅ በደንባችን ላይ ድምፅ እጅ በማውጣት ስለምል በስብሰባ ስነስርዓት ደንባችን ላይ እጅ በማውጣት ይወሰናል ስለምል በዚህ መሰረት ከአስር አባላት ሁለቱ የተወሰደው እርምጃ ተመጣጣኝ ነው ሲሉ ሰብሳቢውን ጭምር ስምንቱ ተመጣጣኝ አይደለም